ተያይዞ እዛ ላይ የተቀመጠው መተዳደሪያ ደንብ ይሻሻልልኝ። ለምሳሌ ምርጫ በአምስት ዓመት ይደረግ ይላል። በዚህ አምስት ዓመት የፈለገ ይሁን ከዚህኛው አመለካከት ይሁን ከዛኛው ይሁን ከፈለገው ሰው ከመረጠው ሰው የመረጠው ነውና ቦታውን መያዝ አለበት። ይሄ በሆነበት ግን ቦታውን የያዙ ሰዎች ለምሳሌ 1997 ላይ መተዳደሪያ ደንቡን አሻሽለዋል። ሲያሻሽሉ ግን እኛን አማክረው ህዝቡን ወርደው አወያይቶ አይደለም። 13 ሰዎች ፈረሙበትና እነዚህ የፈረሙ ሰዎች ፍትህ ሚኒስቴር አጽድቆላቸዋል። በዚህም ዝርዝር የፈረሙበትም መተዳደሪያ ደንቡን አግኝቻቸዋል። እነሱ ሲያሻሽሉ እኛ አስተያየታችን ሳንጠየቅ የኛ ድርጅት ነው እዚህ ጋር እንዲህ ቢሆን ይሻላል አይሻልም ሳይባል እዛው በጓሮ በር ያሻሻሉት ነገር ተግባር ላይ ለማዋል የግድ እንዲህ ካላደረክ ብለው ቢመጡ ተቀባይነት ይኖረዋል? ስለዚህ ህጋዊ የሚሆነው የኛ ጥያቄ የኢትዮጵያ ሙስሊም ሁሉ ጥያቄ ነው። ውጭ ያለው ሰው ሁሉ ከኢትዮጵያ ውጭም ያለው ሰው ሁሉ ጥያቄ ነው። ጥያቄያችን መሪዎቻችንን የመምረጥ መብታችን ይጠበቅ። አህባሽ ዓለም ላይ ምን አመለካከት እንዳለው ብዙ ለእናንተ መንገር አያስፈልግም። ዑለሞች ከቀኝ ከግራ ከምስራቅ ከምዕራብ ከሁሉም አቅጣጫ ማንነቱን አጋልጠዋል። እንኳን ሌላ ሀገር ሊባኖስ ላይ የሰራውን ተውና በዚች 3 እና 6 ወር ውስጥ ኢትዮጵያን ምን ያህል አበጣበጡ። በየመስጂዱ ና ይሄን አስተሳሰብ ተቀበል፣ ካልተቀበልክ ከኢማምነት ትሻራለህ፣ ካልተቀበልክ መስጂዱ ይታሸጋል፣ ካልተቀበልክ የዳኢነት መታወቂያ አይሰጥህም፣ እንደዚህ በሚሉ ማስፈራሪያ ህግና ህገ መንግስት ባለበት ሀገር ውስጥ አፄ ዮሐንስ ያደረጉት ነገር መደገም አለበት? ስለዚህ ጥያቄያችን ህጋዊ እስከሆነ ድረስ አካሄዳችንም ህጋዊ እስካደረግን ድረስ ይሄ የመብት ጥያቄ ነው፣ የማንነት ጥያቄ ነው፣ የዲናችን ጥያቄ ነው። በታሪክ ውስጥ አሁን ያለው የሙስሊሙ ሁኔታን በምናይበት ጊዜ ብዙ የሚሻሉ ነገሮች አሉ። ከዚሁም ጋር ግን እንዲህ ያለ የነፍጠኛ ወይንም የወሮበላ ስራ በጉልበት እየተጫነብን ዲናችን ሲበረዝ እምነታችን ሲከለስ ሰዎች በግድ ይሄን አስተሳሰብ ትቀበላለህ አትቀበልም ሲባል ህጉም አይፈቅድም። ስለዚህ ህጉም ስራ ላይ እንዲውል እያንዳንዳችን የህግ አስከባሪ አካል መሆን አለብን እንጂ የግድ ፖሊስ ብቻ አይደለም ህግ የሚያስከብረው፣ ህገ መንግስቱ ነው። ደህንነት ብቻ አይደለም ደህንነት የሚያስከብረው፣ እያንዳንዳችን ለኢትዮጵያ ደህንነት እናስባለን። እያንዳንዳችን የኢትዮጵያ ደህንነት ይመለከተናል። ስለሚመለከተንም በሰላማዊና በህጋዊ መንገድ መጅሊስንም ይሁን ሌሎች የተያያዙ ጥያቄዎችን ማስመለስ እንችላለን። ይህንን የምናደርገው መሀላችን እየገቡ ችግር ለመፍጠር ወይንም ጥያቄያችንን በማዞር አሁን በ9ኛው የመጅሊስ ጠቅላላ ጉባኤ መጅሊስ ስም ኮቴሽን ውስጥ ይቀመጥልኝ፣ ምክንያቱም መጅሊስ ብለንም ልንጠራቸው አንችልም። የዑለማ ምክር ቤትም ተብሎ የተቀመጠው ምናልባት በቅርበት የምታውቁ ከሆነ አንዳንዶቹ አሁን የተመረጡት እኔ አካልም አውቃቸው አህባሽን ለማስፋፋት ቀንደኛ ስራ እየሰሩ ያሉ ሰዎች ሁሉ አሉበት። ታዲያ የኢትዮጵያ እስልምና ጉዳዮች የዑለማ ምክር ቤት ብለው አህባሽን አስተሳሰብ የያዙ ሰዎች አንድ ሆቴል ተቀምጠው ወይ አንድ አዳራሽ ተቀምጠው ስብሰባ ቢያደርጉ ውሳኔ ቢያሳልፉ ከህግ አንጻር ከኛ ወክያለሁ ከሚሉት ህዝብ አንጻር ቦታ አለው? ስለዚህ ኢንሻአላህ አሁን 9ኛውን ጠቅላላ ጉባኤ አካሂዷል። 10ኛውን ግን እኛ በመረጥ ነው መጅሊስ ይካሄዳል። ድምጻችንን ስናሰማ የወንዶች ጥያቄ ብቻ አይደለም የሴቶችም ጥያቄ እንደሆነ እንድናሳውቅ ወይም እንድናሳይ እድሉ ስለተሰጠን ፈሊላህ ልሐምድ። እኛ ሴቶች፣ እናቶች፣ እህቶች፣ ሚስቶች ይህ ጉዳይ ከወንዶቹ የበለጠ ያሳስበናል። የአህባሽ ጉዳይ የመጀመሪያ ተጠቂዎቹ እኛ ሴቶች ነን። ምክንያቱም ማህበረሰቡን የምትመሰረተው ወይም የምታመርተው ሴት ናት።
አንድ ሴት ተስተካከለ ለአራት ወንድ ተተፋለች። ስለዚህ ይህ ጉዳይ ከማንም በላይ ሴቶችን የሚያሳስብ ነው። ረሱል ሰለላሁ ዐለይሂ ወሰለም ለተናገሩ ታዲያ اذا اسند الامر الى غير اهله فانتظروا الساعه بالوال እንግዲህ እኛም የሙስሊሙ ጉዳይ የማይገባው ሰዎች ነው ያለው። ስለዚህ ወደሚገባቸው ሰዎች እንዲመለስ እንላለን። እኛም እናቶች እህቶችና ሚስቶች እንዲሁም ልጆች መጅሊስ አይወክለንም የመጅሊስ ከስልጣን ይውረድ እንላለን። ሌላ በዚህ በአውሪያ የሴቶች ኢንስቲትዩት ውስጥ የምንማር እንዲሁም ወደድ ኮሊ አውሪያ ኮሌጅ ውስጥ የምንማር ተማሪዎች በመጀመሪያ በጣም አሳዛኝ በሆነ መልኩ 20 ዓመት 8 ዓመት ትንሹ 8 ዓመት ትንሹ 20 ዓመት በላይ ያስተማሩ መምህራንን በጣም በጣም በሆነች ወረቀት ከስራ አባረዋል። ምንም ክብር በሌለው አሁን ደግሞ የዚህ ኡማ ጫና ስላስፈራቸው ይህ ኡማ ወደ ድል እየሄደ እንደሆነ ስላሰቡ አሁንም በዛው ተመሳሳይ በሆነ ብጣሽ ወረቀት ተመለሱ የሚል ወረቀት ምልቷል። ይህ ደግሞ ቀደም ተከተሉን ያልተከተለ ነው። እንዲሁም ደግሞ በተማሪዎችን ተመለሱ የተባለበት ማስታወቂያ በቃል በደረሰን ትዕዛዝ መሰረት በትምህርት ገበታችሁ ላይ እንድትገኙ የሚል ነው። ይህ በቃል የመጣው ትዕዛዝ ነገ በቃል ሊነሳ እንደሚችል ሁላችንም የምንረዳው ነው። ጋራንቲ ያለው ወረቀት አይደለም። ስለዚህ እኛ በዚህ ቦታ ላይ ያለ ነው ተማሪዎችም ይሁን ሌሎችም ይባዛው ጥያቄያችን ኡማው ይዞ የተነሳው ጥያቄ መሆኑን ለመግለጽ እወዳለሁ። የተሰጠኝ ደቂቃ ጭር ስለሆነ ወደ እስቴ بسم الله الرحمن الرحيم. الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم. الله يا እንደሚታወቀው እኛ ኢትዮጵያውያን ሙስሊሞች የሀገራችን ከመንግስት የተሰጠንን የሃይማኖት ነጻነት ተጠቅመን ሃይማኖታችንን ሰላማዊ በሆነ መልኩ እየተገበርን ሳለ አሁን ግን ያው እንደሚታወቀው መጅሊስ ወይ ማህባሽ ያው መጅሊስ ከተባለ አህባሽ ነው አህባሽ ከተባለ መጅሊስ ነው ነው ወይ ለተማ ይሰራባ ቢለው ነገር እዚህ ጋር ይሰራል። በእነሱ ባህባሽ ነው በመጅሊስ ላይ ማለት ነው። አንድ ናቸው ምንም ይለያቸው ነገር የለምና ይህ ተቋም ወይም ይህ ቡድን ይህ አሸባሪ የሆነ ቡድን አሁን ይህን ሙስሊሙ ያገኘውን ሰላም ለማደፍረስ እንዲሁም ደግሞ ከመንግስት ጋር ለማጋጨት ሙስሊሙን እርስ በርሱ ለማበጣበት ደፋ ቀና በማለት ይኸው የማይተነቅለው ድንጋይ የለም። እንዲሁም ምንድነው ይህ ሙስሊም ማለት ነው ሙስሊሙ ህብረተሰብ ከረሱል ሰለላሁ ዐለይሂ ወሰለም እኒህ ከሰሃቦች ተቀብሎ ተንከባክቦ ያቆየው ዲነ ኢስላምን ቢለጥቁትና ለአይሁድ ቢለጡት ወይም ደግሞ የአይሁድ ጥንስስ የሆነውን የአህባሽን እምነት በግድ እንዲቀበል ሙስሊሙ ጫና እየተደረገበት ነው። ይሄ ግብጽና ግብጽ የሆነ ነገር ነው። በጣም ከባድ ጫና በእያንዳንዳችን ላይ እየተደረገ ነው። ለዚህ ማስረጃ የሚሆነ በየቦታው ያሉ ኢማሞቻችንን የመስጊድ ኢማሞቻችን አስገድዶ ሳይቀድቡ አስገድዶ በግድ እየወሰዱ የአህባሽን ስልጣና ወይም ደግሞ ፖስት መስጠት ምንድን ነው? ከዚህ በላይ ማስገደድ ምን አለ? ከዚህ በላይ ምን ጫና አለ? ይሄ ራሱ የህገ መንግስቱን የሚቃረን ነገር ነው። ለምን ህገ መንግስቱ የሃይማኖት ነጻነት ሰጥቶ ሳለ እዚህ ጋር ደግሞ እነዚህ ሽብርተኞች እያደረጉት ያለው ነገር በጣም ለሀገር ራሱ ማለት አገርን የሚበጠብጥ ህዝበ ሙስሊም ከመንግስት ጋር የሚያጋጭና በጣም ከባድ ነገር ስለሆነ እያንዳንዳችን በጣም በጣም ከምንም ነገር በላይ ይህን ነገር ልንጋፈጠውና ከስር ፈንቅለን እንድናፈጠው ይገባል። እና ዝም የሚያስችል ነገር አይደለም። ወላሂ ለምን መዘዙ እጅግ በጣም የከፋ ነው። እና እንዲሁም ደግሞ እስከ መጨረሻው ድረስ ትክክለኛ መልስ እስክናገኝ ድረስ ተቃውሟችንን መግለጽ አለብን። ምንም ነገር ሊነግረን ብንታመም ምንም የፈለገ አይነት ነገር እንትን ቢላል ይህን ተቃውሞ እየገለጽን መንግስት ትክክለኛ መልስ እስኪሰጠን መታገል አለብን። ምክንያቱም እነዚህ ሰዎች አሁን እያደረጉ ነው ያሉት ህዝበ ሙስሊሙን ከመንግስት ጋር እያጋጩት ነው ያሉት በቀጥታ። እንደው መንግስትን በጣም እየጎተጎቱና እየወቀሱ ነው ያሉት። ለምንድነው እርምጃ የማይወሰድባቸው? እነዚህ የአህባሽን አስተምህሮት አንቀበልም ያሉ ይውጣልን የሚሉ አንቀበልም ያሉ እነዚህ ሽብርተኞች ናቸው። ለምን እርምጃ አይወሰድባቸው? ለምንድነው እርምጃ መንግስት የማይወስደው? መንግስት የሚፈልገው ምንድን ነው? ሀገሩ የሶማሌ ወይም ደግሞ ሶሪያ አፍጋኒስታን እስክትሆን ነው የምትጠብቀው እያሉ
ደግሞ እርስ በርሱ ደም እንዲፋስ እንዲቀጭ ነው የሚያደርገው። ምክንያቱም እንስሱ የማንንማ ነገር ነው የሚገጥመን። ለዚህ ደግሞ ኢንሻአላህ ምን